ለመነው እና ወደ ቤቱ ገባ እነሆ በዚያች ከተማ ሀብተኛ የነበረች አንድ ሴት በፈሪሳዊ ቤት በማድ እንደተቀመጠ ባወቀችበት ጊዜ ሽቶ የሞላበት ያልባስጥሮስ ብልቃጥ አመጣች በስተኋላውም በእግሯ አጠገብ ቆማ ያለቀሰች በእንባ እግሮቹን ታርስ ጀመረች በራስ ጸጉሯ መታብሰው እግሩንም ትስመው ሽቶም ተቀባው ነበረች በዚህ ጊዜ ይህ ፈሪሳዊ በልቡ ይህስ ነቢይ ቢሆን ይቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር ብሎ በልቡም አሰበ ኢየሱስም የልቡን ሐሳብ አወቀና እንዲህ ሲል በምሳሌ አስረዳው ስምዖን ሆይ የምነግር ነገር አለኝ አለው እርሱም መምህር ሆይ ተናገር አለ ለአንድ አበዳሪ ሁለት ተበዳሪዎች ነበሩት በአንዱ 500 ዲናር ነበረበት በሁለተኛው 50 የሚከፍሉት ቢያጡ ለሁለቱም ተዋላቸው እንግዲህ ከነርሱ አብልጦ የሚወደው ማንኛው ነው ስምዖንም መለሰ ብዙ የተተወለት ይመስለኛል አለ እርሱም በእውነት ፈረድክ አለው ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው ይህችን ሴት ታያታለህን እኔ ወደ ቤት ገባው ውሃ እንኳን ለእግሬ አላቀረብክልኝም እርሷ ግን በእንባዋ እግሬን አራሰችው በጠጉሯም አበሰችው አንተ አልሳምከኝም እርሷ ግን ከገባው ጀምራ እግሬን ከመሳም አላቋረጠችም አንተ ራሴን ዘይት አልቀባኸኝም እርሷ ግን እግሬን ሽቶ ቀባች ስለዚህ ልሃለሁ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል ጥቂት ግን የሚሰረይለት ጥቂት ይወዳል እርሷንም ኃጢአትሽ ተሰርዮልሻል አላት ወዳጆቼ በዚህ አስደናቂ ታሪክ ውስጥ ወደ ኢየሱስ የምንቀርብበት አቀራረብ ምን እንደሚመስል የሰው ሐሳብና የእግዚአብሔር ሐሳብ ምን ያህል ተራራቀ እንደሆነ አሁንም በዚህ ቅጽበት ወደ ጌታ እየቀረብንበት ያለውን መንገድ እንድንፈትሽ ለማየት እንችላለን ለመሆኑ በዚህ ስፍራ ካሉት ሁለት ኢየሱስን ተቀባዮች የትኛውን ትመስላለህ? የትኛውን ትመስያለሽ? ይህንን ጥያቄ ለመሆን የምንፈልገውን ከማሰብ አንጻር ሳይሆን አሁን ጌታን የምናስተናግድበት እውነተኛ ገጽታ አንጻር ብንመልሰው የበለጠ ተጠቃሚ እንሆናለን። መልሳችን መሆን ያለበት በውድድር እንዳለ ሰው ነጥብ ከማስቆጠር አንጻር ሳይሆን ከጌታ ጋር ያለን ንብረት እንድንፈትሽ ከማስተካከል አንጻር ከመታረም አንጻር ይሁን። እነዚህ ሰዎች ሁለቱም ወደ ጌታ ቀርበዋል። ሁለቱም ጌታን ፈልገውታል። የፈለጉት ልብና የቀረቡት አቀራረብ ግን የተለያየ ነው። ይህም በውጤቱ ላይ ለውጥ አመጥቷል። እንደ ሰው ስናየው በአግባቡና በስራቱ ያስተናገደው የተቀበለው ፈሪሳዊ ነው። በክብር ምሳ ጋብዞታልና የጋበዘው ወደ ሌላ ሰው ቤት ሳይሆን ወደ ራሱ ቤት ነው። ኃጢአተኛዋ ሴት ግን ይህንን ሁሉ አላደረገችም። ኢየሱስ በፈሪሳዊ ቤት እንደተቀመጠ ባወቀችበት ጊዜ እንዲህ ሳትጠራ ሳትጋበዝ መጣች። ይህ ፈሪሳዊ ለኢየሱስ እያደረገ ያለው የሚቆጠር የሚመካበት ነገር አለው። ይቺ ሴት ግን ምንም የምትመካበት የምትቆጥረው ነገር የላትም። ጌታን ወደ ቤቷም አልጋበዘችውም። ይህ ፈሪሳዊ እርሷን እንዴት እንደሚመለከታት ታውቃለች። ኃጢአተኛ ስለሆነች በሕጉ ዓይን ነው የሚመለከታት። እንድትወገርና እንድትሞት ሊያመቻች ይችላል። ስለዚህ ኢየሱስን አምና መጣች እንጂ እንደ ሰው ሲታይ ወደ ሞት ቀጠና ነው የመጣችው። ወንጀል ይዞ ፖሊስ ጣቢያ መሄድን ማን ይፈልግና? ወደዚህ ቤት እንድትመጣ ያስገድዳት ግን ከዚያ ከሚፈረድበትና እስከ ሞት ድረስ ከሚያሳድዳት በልጦ የነገሰው የዓለም ብርሃን ስለታያት ነው። መጽሐፍ በዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ብርሃን በጨለማ ያበራል ጨለማም አላሸነፈውም ተብሎ ለተጻፈ በዚያ
درو موتنا فرد بچان اكسو بميتاي بات يفريساوي بيت يه برهان اشنفو تاييات يه برهان بلتو تاييات يه مدانيت بلتو تاييات ينن برهان تمامنا ودزي اج اللمامن درقباج اكابلا اچون سنناي يفريساوي درجاون يتبك اسيون يرسواغن دنقوان سبارين دملوت هقوات يمي بالنو يفرساوي يسرعو نگر كفو مي بالن سايون ملكام مي بالنو ليروچ فرساويان جيتال لمقديل سياسة دوتنا بقال سيات امدوت سي كتات تلو ترسوغن ودبيتو تارتو مسا مقاوزو تنش مي بالن نگر ايدن لمراجوچي ليروچ منلو نيال عالماتو ياسم مسقنوال ኢየሱስን ግን ማንነቱን አውቆ ሳይሆን የጋበዘው ማንነቱን ለማወቅ እንደሆነ እናያለን። የተቀበለው አቀባበል ሰፋ ያለ ሰው አቀባበል አለመሆኑን ይቺ ሴት ኢየሱስን በመትዳስስበት ጊዜ በልቡ ያሰበው ነገር ይህንን ፍንትው አድርጎ ያሳያል። ይህስ ነቢይ ቢሆን ይቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር ሀጥተኛ ናትና ብሎ በልቡም አስቧል። ስለዚህ ነብዩን አይሁን ለመለየት ነበር የጠራው። አሁን ግን ማረጋገጫውን አገኘ ማለት ነው። እውነተኛ መምህር ኢየሱስ ግን ባልጠበቀው መንገድ ሚስጥሩን ይተረክለት ጀመረ። በእውነት ኢየሱስ እውነተኛ መምህር ነው። ምሳ ተጋብዣለሁ ብሎ ኡነትን የማይደብቅ ለራሱ ሊኖር ያልመጣ ከሰማይ የሆነ ሰው በመሆን የሰው ልጆች መንደር የተለመደው ምንልኛል ያለካካው ለኡነት ኡነትን ሊመሰክር የተወለደ ራሱ ኡነት ሆኖ ኡነትን ያስተማረ ድንቅ መምህር ነው። ወዳጆቼ ሐሰተኞች በመሉበት ዘመን ምሳበልተው ኡነትን የሚናገር የሚገስጽ ኡነተኛ እረኛ እግዚአብሔር ለሕዝቡ ሰጠ። ይድቅ መምር በክብር ምሳይ ጋበዘው ሰው ወደ ቤቱ እንጂ ወደ ልቦናው ወደ ህይወቱ እንዳልጋበዘው እንዲ በማልታ አስረዳው። ወደ ሰቲቱም ዘወር ብሎ ስሞንን እንዲ አለው ይቺን ሴት ታታለ እኔ ወደ ቤት ገባው ውሃ እንኳን ለግሪ አላቀረብክልኝም እርሷ ግን በእንባ እግሮቼን አራሰችው በጠግሯ ማበሰችው አንተ አልሳምከኝም እሷ ግን ከገባው ጀምሬ እግሬን ከመሳም አላቋረጠችም አንተ ራሴን ዘይት አልቀባም እርሷ ግን እግሬን ሽቶ ቀባችው። ዋው! ይህ አክብሮ ምሳ ለጋበዘው ሰው እጅግ መራራ እውነት ነው። ግን እየመረረ የሚፈውስ መድኃኒት ዛሬም እንዲህ እንላለን። እግዚአብሔር ወይ እየመረረንም ቢሆን እነት የሚናገሩ ረኞችን እነት የሚናገሩ አስተማሪዎችን አስተሳሰልን ይሻላልና ፍቅር ፍቅር ፍቅር